ሰላም ጤና ይስጥልን ውድ የእናት ቴክ ሾው ቤተሰቦች በያላችሁበት ሰላም ብያለሁ። ዛሬ ላሳያችሁ የፈለጉት ምንድነው ስለ ዩቲዩብ ላይ እንዴት ሰብስክራይብ ምትሉም በሁሉም ቪዲዮአችሁ ላይ እንዴት ማስገባት እንደምትችሉ ወይም ደግሞ how to add YouTube subscribe button watermark to your all videos ሚለውን ይዤላችሁ መጥቻለሁኝ ማለት ነው። ስለዚህ ይሄ ለምን ይጠቅመናል ካልን ደግሞ ሰዎች በቀላሉ ሰብስክራይብ እንዲያደርገን ይጠቅመናል ማለት ነው። ስለዚህ ይሄንን እንዴት ነው መሰላችሁ? እዚህ ጋር ለምሳሌ እዚህ ጋር የራሴ ቪዲዮ አለ። ለምሳሌ ይሄውነት እዚህ ጋር ምንድን ትላለች? ሰብስክራይብ ትላለች። ይሄንን ቀጥታ ዝም ብላችሁ ከርሰራችሁን ኦቨር በመታደርጉበት ሰዓት ምን ይላል? ሰብስክራይብ ካላደረጋችሁ እዚህ ጋር ማንኛውም ቪዲዮ በሚከፍቱበት ሰዓት ይሄንን ሲነካ ሰብስክራይብ እንዲያደርግ ያደርገዋል ማለት ነው። ስለዚህ ይሄንን እንዴት ነው አድ ማድረግ ምንችለው የሚለውን አሳያችኋለሁ። በጥሞና ተከታተሉኝ። ስለዚህ ይሄንን ለማድረግ መጀመሪያ ላይ ቀጥታ ወዴት እንሄዳለን? ወደዚህ ከመሄዳችን በፊት ይህ የእናት ቴክ ሾው የዩቲዩብ ቻናል ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ ስል ጠይቃለሁ ማለት ነው። ስለዚህ እዚህ ጋር ብዙ ቪዲዮዎች አሉ። እነዚህ በጣም ብዙ ቪዲዮዎች አሉ። እዚህ ጋር ገብታችሁ የተመቻችሁን እየገባችሁ መመልከት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ይሄንን ለማድረግ እንዴት ነው የምናደርገው? ቀጥታ እዚህ ጋር የራሳችሁ የዩቲዩብ እንትናችሁ ጋር እዚች ጋር ክሊክ ታደርጋላችሁ ማለት ነው። ክሊክ ስታደርጉ ቀጥታ ወዴት ትሄዳላችሁ? የዩቲዩብ ስቱዲዮ ሚላችሁ ላይ። ይሄንን ለማድረግ በአንድሮይድ ስልካችሁ የምትጠቀሙ ካላችሁ ደግሞ ቀጥታ መጀመሪያ ላይ ወደ ክሮም መግባት አለባችሁ። ክሮም ከገባችሁ በኋላ የዴስክቶፕ ሳይት ማድረግ አለባችሁ። ክሮም ገብታችሁ ዩቲዩብ ከገባችሁ በኋላ የእንትኑን ሴቲንጓን ምንድን ማድረግ አለባችሁ? ልክ እንደዚህ እዚህ 3 ነጥብ ጋር በመንካት ቀጥታ ዴስክቶፕ ሳይት ሚለውን ማድረግ አለባችሁ። ከዛ በኋላ ምን ይላችኋል? ዩቲዩብ ስቱዲዮ ሚል ይመጣላችኋል ማለት ነው። ስለዚህ እዚህ ጋር ዩቲዩብ ስቱዲዮ ሚለውን እነካለን ማለት ነው። ዩቲዩብ ስቱዲዮ ሚለውን ቀጥታ ክሊክ እናደርጋለን። ዩቲዩብ ስቱዲዮውን ቀጥታ ስነካው ልክ እንደዚህ ሆኖ ይመጣላችኋል የራሳችሁ ማለት ነው። ስለዚህ ይሄንን እንደዚህ ሆኖ ሲመጣላችሁ ቀጥታ ወዴት ትሄዳላችሁ? from the left side እዚህ ጋር ተመጡና ይሄንን ስክሮል ታደርጉታላችሁ። ከዛ ካስተማይዜሽን ሚለውን ክሊክ ታደርጉታላችሁ። ይሄንን ክሊክ ስታደርጉት ቀጥታ ምን ይመጣላችኋል? ሌአውት ብራንዲንግ ኤንድ ቤዚክ ኢንፎ ሚል ይመጣላችኋል ማለት ነው። ስለዚህ እዚህ ጋር ምንድነው ብራንዲንግ ሚለው ጋር ነው የምንሄደው ማለት ነው። ብራንዲንግ ትሉታላችሁ። ከዛ በመቀጠል እዚህ ጋር ወደ ታች ስትወርዱ ምን ይላችኋል? እዚህ ጋር የኔ ስላስገባሁት ነው ከዚህ በፊት። ስለዚህ ይሄንን ምን አደርገዋለሁ? ሪሙቭ አደርገዋለሁ። ከዛ በመቀጠል እዚህ ጋር ምንድን ይላችኋል? the watermark will appear on your videos in the right hand corner of the video player። ምንድነው ይሄ? ከቪዲዮአችሁ በሚጫወቱበት ሰዓት ከራይት ሳይድ ኮርነር ላይ ሰብስክራይብ ሚለው በተኗ እንድትቀመጥ ለማድረግ መጀመሪያ ላይ ምን ማድረግ አለባችሁ? እዚህ ጋር an image that 115 by 115 ፒክሴል in recommended ምንድነው 150 በ150 ፒክሴል ያለው ሳይዝ ማምጣት አለባችሁ ማለት ነው። ስለዚህ ዩዚንግ PNG ሊሆን ይችላል ወይም ደግሞ GF ሊሆን ይችላል። ኖ አኒሜሽን ግን ምንድን መሆን የለበትም? አኒሜሽን መሆን የለበትም። JPGም ሊሆን ይችላል። ስለዚህ ከ1 ሜጋባይት ደግሞ ማነስ አለበት ነው የሚለው። ስለዚህ ይሄንን ለማድረግ ቀጥታ ምን ታደርጋላችሁ? እዚህ ጋር ክሮም ማንኛውም ብራውዘር ላይ ቀጥታ በመግባት ሰብስክራይብ ብላችሁ ሰብስክራይብ 100 by 115 by 115 ብላችሁ ቀጥታ ሰርች ታደርጉ ልክ ይሄንን የመሰለ ይመጣላችኋል። ስለዚህ እናንተ ስኩዌር ሳይዝ የሆነውን
150 በ150 የሆነውን መርጣችሁ እኔ ለምሳሌ እዚህ ጋር ይሄንን አወርዳለሁ ወይም ደግሞ ከዚህ ያነሰ እንትን አይታችሁ ፈልጋችሁ እናንተ ለምሳሌ ይሄንን ማድረግ ይችላል ስኩዌር ቢሆንም ተመረጠ ነው ነገር ግን እኔ ያወረድኩት ስላለኝ ቀጥታ ወደ ይሄዳለሁኝ እዚህ ጋር አለ ኤውነት እዚህ ጋር ኤውነት እኔ እዚህ ጋር ያወረድኩት ስላለኝ ይሄንን እጠቀማለሁ ማለት ነው እናንተ ከዛ ጋር አወርዳችሁ መጠቀም ትችላላችሁ ማለት ነው ስለዚህ ይሄንን ካደረኩ በኋላ ቀጥታ ይሄዳለሁኝ ቀጥታ እዚህ ጋር ስመጣ ኤውነት አፕሎድ ሚላል አፕሎድ ለዋለሁ ማለት ነው ምኑን ያንን ፎቶውን ኢሜጁን ካወረድኩ በኋላ ማለት ነው ቀጥታ እዚህ ጋር ምን ይለኛል ያስመርጠኛል ከየቱ ጋር ነው ማምጣት ይፈልጋው ነው የሚለኝ ሎኬሽኑን ለምሳሌ ዴስክቶፕ ሊሆን ይችላል ወይም ደግሞ ሎካል ዲ ሊሆን ይችላል ስለዚህ እናንተ የምትፈልጉበትን ቦታ ላይ ሴሌክት አድርጉና እኔ እቺ ስለሆነች ቀጥታ ክሊክ አደርጋለሁ ከዛ ኦፕን እለዋለሁ ማለት ነው ከዛ ልክ እንደዚህ ሳይዙን አድርጎ ያመጣልናል ይሄንን ደግሞ ምንድን ታደርጋላችሁ ሳይዙን በጣም የሚረዝምባችሁ ከሆነ ሌፍት ክሊክ አድርጋችሁ ሌፍት ክሊክ ስታደርጉት ቀጥታ እዚህ ጋር ለምሳሌ ይሄንን ወደ ታች ስክሮል አድርገውና ሌፍት ክሊክ አድርጌ ይችን ሳይዟን እንደዚህ ስነካት ቀጥታ ማሳጠር ትችላለሁ ማለት ነው ስለዚህ እናንተ በተመቻችሁ ሳይዝ ማስቀመጥ ትችላላችሁ ማለት ነው ይሄንን አድርጌ ደን እለዋለሁ ማለት ነው እዚህ ጋር ደን እለዋለሁ ማለት ነው ይሄንን ደን አልኩትኝ ከዛ ልክ እንደዚህ እናትመጣለች ይሄውነት እዚህ ጋር ከዛ በመቀጠል ምን ይላችኋል ዲስፕሌይ ታይም ይላችኋል ዲስፕሌይ ታይም የሚላችሁ ጋር ምን ይላችኋል ኢንድ ኦፍ ቪዲዮስ ነው ስለዚህ እናንተ የምትፈልጉት ይሄኛውን ሰብስክራይብ ሚለውን በቪዲዮአችሁ መጨረሻ ላይ እንዲወጣላችሁ ነው ወይስ ደግሞ ካስተም ስታርት ታይም ይላል ይሄንን ደግሞ በየ5 ሰከንዱ ማለት ነው በየ5 ሰከንዱ ከሆነ ነው ከዛ በመቀጠል ወደ ታች ስትወርዱ እዚህ ጋር ኢንተር ቪዲዮስ ስለዚህ ይሄንን ለማድረግ ሁሌም እንዲወጣላችሁ በማንኛውም ቪዲዮአችሁ ላይ እንዲወጣላችሁ ከፈለጋችሁ እዚህ ጋር አድርጋችሁ ምን ታደርጋላችሁ ማለት ነው ፐብሊሽ ትሉታላችሁ እዚህ ጋር ትመጡና ፐብሊሽ ትሉታላችሁ ማለት ነው ስለዚህ ይሄ እዚህ ጋር እንደዚህ አድርገን ቀጥታ ፐብሊሽ እንለዋለን ስለዚህ ፐብሊሽ አድርገን ጨርሰናል ስለዚህ የዛሬው ቪዲዮ ይሄንን ይመስላል ከተመቻችሁ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ ቤተሰብ ያልሆናችሁ ሰብስክራይብ ማድረግ ቤተሰብ እንድትሆኑ ስል ጠይቃለሁ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ ባይ ባይ